የእግዚአብሔር ቃል ሲናገር የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ሰላም ቅዱሳን እንደምናላችሁ አሁን እዚህ የምንገኘው የእውነት ቃል አገልግሎት መጻሕፍት ቤት መገናኛ መተባበር ህንጻ ላይ ባለው መጻሕፍት ቤት ነው። አገልግሎቱን ከጀመር ከ1993 ዓ.ም ጀምሮ መጻሕፎችን በተለያየ ቦታ ማሰራጨት ላይ እንገኛለን። መጻሕፎች የምናሰራጭባቸው ቦታዎች አዲስ አበባ ውስጥ በሁለት ቦታ አለን። ልደታ ወረዳ 8 ወጣቶች ማዕከል ጎን አለን። በመገናኛ መተባበር ህንጻ አራተኛ ፎቅ 402 የቢሮ ቁጥር ላይ እዛም እንገኛለን። እዚህ መገናኛ ከመጣን 3 ዓመት ሆኗል። ብዙ ሰዎች ብዙ ቅዱሳኖች እየተጠቀሙ ይገኛሉ። በዚህ መጻሕፍት ልታችሁ መገልገል ትችላላችሁ፣ ጥያቄ መጠየቅ ትችላላችሁ። ነፃ የሚታደሉ ጋዜጣዎች አሉን፣ ትራክቶች አሉን። ዛሬ የምናያቸው የተለያዩ አስተምሮዎች በጣም የሚስቡ ናቸው፣ ደስ ይላሉ። ኋላ ግን ለብዙ ሰዎች ሞትን ያመጡ ናቸውና ለወጣቶች የሚመክረው ቁጭ ብሎ ማንበብን እንድናበረታታለን። በአዲስ አበባ ውስጥም ሆነ በተለያዩ ከተሞች ይሄ የክርስቲያን ቤተ መጻሕፍት ብዙ አልተለመደም። ነገር ግን እኛ አነስ ያለ ብትሆንም ጀምረነዋል። ወጣቶች መጥተው መጻሕፍት በአነስተኛ ዋጋ በመግዛት ማንበብ፣ ከዛ ደግሞ መጠቀም፣ ይሄ ደግሞ በጣም በህይወታችሁ ላይ ትልቅ ለውጥ ያመጣል። እኔም ከተጠቀሙ ወጣቶች ውስጥ አንዱ ጨርሼ ወጥተን እናወራለን ብዬ ነበር። አንቺም ሩጣሽ ገባሽ ምኝታ ቤትሽ። እንደሱ አይደለም። እኔ ያልኩት ምን መሰለሽ? አንተ ስራ ጀመር፣ እሷን ትምህርቷን ትጨርስ። ማገልገሉን እኮ እኔ እኮ ወደዋለሁ፣ ህይወቱንም እኮ አውቃለሁ። ግን መስራት የለበትም እንዴ? እማዬ፣ በጣም ጥሩ ልጅ እኮ ነው። በዛ ላይ ከሱም አልፎ ለእኔ መንፈሳዊ ህይወት ራሱ ስንት ዋጋ እንደከፈለ በጣም እኮ ለውጦኛል። እባክሽ እማዬ እሺ በይ፣ በጣም እኮ ነው የምወደው። እሺ በይ በሌታ። የኔ ቆንጆ አውቃለሁ እኮ እንደምትወጂው፣ እሱ እንደሚወድሽ አውቃለሁ፣ ጥሩም ልጅም እንደሆነም አውቃለሁ። እሱ ግን የኔ ቆንጆ፣ እሱ ብቻ እኮ ኑሮ አይሆንም፣ የቤት ኪራይ አይሆንም፣ ወጪ አይሆንም፣ ልጅ የመጋባቱን ብቻ ነው የምታስበው። ነገ ልጅ ብትወልጂስ? ነገ የሆነ ነገር ቤት ውስጥ ቢፈጠርስ? ለዛ ለሚሆን ነገር መጀመሪያ መዘጋጀት የለባችሁም? የኔ ቆንጆ ልጅ አስተዊ እንጂ። ጳውሎስ እኮ ድንኳን ይጠግን ነበር አይደል እንዴ? ለሌሎቹ ሸክም ላለመሆን ይላል። ተይ እንጂ አትርሽ ልጅ። እንዴት እንዳሳደግኩሽ እኔ የማውቀው። ያንቺን ጉዳት ማየት አልፈልግም። እሺ፣ እናንተ ዛሬ ፍቅራችሁን ስላያችሁ ነው። ነገ ትዳር ላይ ብዙ ችግር እንዳለ ምንም የምታውቁት ነገር የለም። እኔ ግን ሁሉንም ነገር አልቻለሁ። ታውቂያለሽ አይደል? አባትሽ ጥሎኝ ሲሄድ በስሊፐር ጫማ እንጀራ እየጋገርኩ ያሳደግኩሽ። ታዲያ ይሄንን ህይወት እንድትደግሚ ነው የምፈልግ ይመስልሻል? አልፈልግም፣ አልፈልግም ልጅ። እኔም ያን የሚመክረኝ አጥቼ ነው። ዛሬ ግን እኔ አንቺን ልጅ
ለእንዲህ አይነት ነገር ዝም ብዬ አልሰጥሽም። እማ ተናገርኩ እና እግዚአብሔር አያኖረንም? እግዚአብሔር ማኖር አይችልም? ይችላል። እግዚአብሔር ያኖራል፣ ይችላል። መስፈርት ግን አለብና እንስራ። ሳንሰራ ነው እንዴ ቁጭ ብለን እንደ እስራኤላውያን መና ከሰማይ ይውረድ ብለን ነው እንዴ ቁጭ የምንለው? እኔ ምን አልኩኝ? ትምህርቷን ትጨርስ፣ ስራ ትጀምር። አንተም ስራ አገልግል። ጥሩ ነው፣ እኔ አገልግሎቱን ወዳለሁ። ግን ጎበዝ ተማሪ እንደሆነ ሁሉችም ይናገራሉ። ለምን የሆነ ኮርስ እንኳን ወስዶ ሊሰራ አይፈልግም? ያወራኝ እኔ ነኝ የማውቀው። እዚህ ውስጥ መንፈስ ቅዱስ እግዚአብሔር ምናምን የምንለው ነገር አይደለም። ቆም ብለን የምናስበው ነገር ነው በጭንቅላታችን። ይሄ ነው ልጅ እማዬ። እኔ እኮ አውቀዋለሁ፣ ልቡ ይሰበራል። በጣም ስስ ልብ ነው ያለው፣ ይጎዳል። ይሄኔ ቆንጆ አይዞሽ፣ ልብን የሚጠግን እግዚአብሔር ነው። አንቺ ነሽ እንዴ ልቡን የምትጠግኝ? ለመንፈሳዊ ህይወቴ ራሱ ስንት ዋጋ እንደከፈለ እኔ እሱን አጥቼ መኖር አልችልም። በጣም ነው የምወደው። የኔ ቆንጆ አይኖ ይገባኛል እኮ እንደምትወጁ እኮ አውቃለሁ። እሱም እኮ ይወድሻል። ለመረጋጋት ሞክሪ። በቃ አሁን አንቺ እዚህ ጋር የሚያሳስብሽ ነገር ትምህርትሽ መሆን አለበት። ልጄ አትርሺ፣ እንደዚህ ስትሆኚ ትምህርትሽም ይቀንሳል፣ ጥናቱም ይሻይልሽም። ስለዚህ እባክሽ አስተውይ፣ እኔ እንዴት እያስተማርኩሽ እንደሆነ እወቂ። ከባድ እንደሆነ ይገባል። በቃ ፊትሽን ታጠቢና ለመተኛ ጌታ ሆይ፣ ለልጄ ብዬ ማሰብና መጨነቅ ትክክል አይደለም እንዴ? እግዚአብሔር ወይ ባክ ማስተዋል ስጣቸው ለነሱ። ቶሎ ብለሽ ከፊቱ ጥፊ። እንዳትመጭ። ምንድን ነው ያላለቀኝ ሳለ እንደ የምታረጭ እና ለፊት ለፊርማ የምታረጭ ምንድን ነው? አልቋል። ኦዲተሩ እኮ አጣርቶ የታም? የዚህኛው ባላንስ መች ተሰራ? ኦዲተሩ ምን ያ ዜና ንትበ ስርግ ዩናይትድ ኔሽን የሰራኸው አንተነ ብላችሁ የደወላችሁ ልጅ ነኝ። ደውለንልህ ነው ያው አስረጃዎችን አይተናቸው በጣም ደስ ነው የተቀበል ነው። አቶ ጅቡ እንትኖቹ ተፈጸሙ? የስራ ቅጥሩ ተፈጸመ? ያው ፎርም ሊሞላ ነው። ሁሉን ነገር ጨርሷል። ፎርም ብቻ የሚቀረው አሁን እሱን ላስሞል ነው። አንተ ሪኮመንድ ያደረገኝ የትኛው ነው? እሱ ነው። እሱ ነው። ኦኬ። ወረቀትን አይቼዋለሁ። የት የት ድርጅት ነው የሰራው? እኔ በጣም ብዙ ቦታዎች ነው የሰራሁት። ኢሲ ሰርቻለሁ፣ አፍሪካ ህብረት ሰርቻለሁ። እንደገና ደግሞ በጣም ብዙ የኤንጂዎች ላይ ሰርቻለሁ። እንደገና ያው መግለጽ ግን ያልቻልኳቸው እዛ ወረቀቱ ላይ በጣም ትልልቅ የሆኑ ኤምባሲዎች ላይ ሰርቻለሁ። እንደውም አሜሪካ ኤምባሲ በጣም እንደሚፈልገኝ እና ያስገባሁትን አፕሊኬሽን ሌተር አፕሩቭ አድርገውልኝ ከዛ በኋላ ነው አንዳንድ ነገሮች ስላልተመቻቹ ያው በፊት የነበርኩበት መስሪያ ቤት ያለውን የደሞዝ ጭማሪ ስለጨመረልኝ ጥቅማ ጥቅሞችንም ከፍ ስላደረገልኝ እዛ ቦታ ላይ ብቀጥል ይሻላል ብዬ ስላመንኩኝ በቃ እዛ ቀጠልኩኝ። ከዛ በኋላ ያው የእናንተ ደግሞ ድርጅት ይህንን ክፍት የስራ ቦታ ሲያወጣ ተወዳድሬ ለቦታው ብቁ መሆኔን ስላመንኩበት መጥቻለሁ። ያው እናንተም ደግሞ እንደሚመስለኝ ተቀብላችሁኛል። እንግዲህ ያው ድርጅቱ በአንተ ፖዚሽን ላይ ያው መኪና ይመድባል እና ያው ሹፌር ለመመደብ በፊት እንቸገር ነበር። አንተ ግን ካለ አለ፣ ከሌለ ግን እኛ እንመድባለን። ችግር የለም። መንጃ ፈቃድ አለ? መንጃ ፈቃድ አለኝ፣ ግን መኪና አያስፈልገኝም። ምክንያቱም በጣም እዚች ጋ በጣም ቅርብ የሆነ ቦታ ነው ያለው። እዚች ጋ አካባቢ ቆንዶስ ኒውስ የምትባል አንድ ቤተክርስቲያን አለች። እዛ ቤተክርስቲያን ውስጥ ነው እያደርኩኝም ያለሁት። እንደገና ደግሞ እዛው ነው አንዳንድ ያው ለማገልገል ስለማስብ፣ በነገራችን ላይ ፕሮቴስታንት አማኝ ነኝ። እዛም ብዙ ስራዎች ስላሉኝ እዛም አሁን ጊዜን እየሰጭ ያለሁት እዛ ነው እና ምንም ብዙ አያስፈልገኝም። ፕሮቴስታንት ነን? ፕሮቴስታንት ነኝ።
አቶ ጆኩ የሥራ ቀጠሮ ይዘግልሽ ባንተ ፖዚሽን ውስጥ 3 እና 4 ሰዎች አፕሊኬሽን አቀርባለሁ እና ያው ስንደውልልህ ትመጣለህ ለጊዜው የሱንም ሆልድ አድርገው አልኩርስ አባክሽ ልጅ አባክሽ እቺን ብቻ አልኩርስም እየበላሽ እኮ አይደለም ሰሞኑ አባክሽ ልጅ አታስጨንቂ አይዞሽ ከዚህ ስሜት ትወጣለሽ እሺ እስከመቼ እንዴ አባክሽ ልጅ አስተው እንጂ እኔ እየተናገርኩ ያለሁት ነገር አንቺ ሞንሽ እሱ ሊገባቸው አልቻለም ልጅ ኤፌሶን 5:25 ላይ ባሎች ወይ ክርስቶስ ደግሞ በተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ሲ አይ ላቭ ዩ እኔ ቆንጆ ሳምባይ ጣፋ የተቃጠለ በማለት ብቻ የሚገልጽ አይደለም መውደድ በእንክብካቤ ይታወቃል ጌታ ያኖራል የሚል የሰነፎች ጥቅስ መዞ የትዳር አጋሩን በጎጆ ከርችሞ በችግር የሚያነጥርባት በመውደድ ጥግ ደርሶ ያቅ ማገልገል ጥሩ ነው በአንድ እጅ ድንኳን መስፋት ግን አይከፋም እሱ የተቀበለው መክሊት ካንቺ እኩል ላይሆን ይችላል ቢደህ ባይሞላለት በውስጡ ያለው ጥንካሬ ደስተኛ አድርጎ ሊያዘምረው ይችላል ያ የምታረዘጣ ወደ አንቺ ቢያዘነብል ግን የመጀመሪያውን የሐዘን ሙሾ ከመሬት ጋር ታንጎራጉሪ ይሆናል እና ማገልገይ ስታፈቅሪ መድረክ ስር ያለው ህዝብ እንጀራ ሆኖ አይመጣም በጠባብ ሳሎን ውስጥ ያላችሁ አንቺና ባልሽ ብቻ ናችሁ በቅርብ የማቃቸው አገልጋዮች ኑሮ ከብዷቸው ካረጁ በኋላ ወደሚጦሯቸው ወላጆቻቸው በኑሮ በቀኝ ተረተው ተመልሰዋል ብዙ ጉልቻዎች ካለመስማማት ይልቅ የእንጀራ ጦት ፈነቃቅሏቸዋል በቃ እኔ ምትይው ሁሉ አይገባኝ አላቅልሽም አንቺ ማለት በህይወቴ ውስጥ ደስታ እንዳይኖር የምትሰሪ ሰው ነሽ እሺ እንደዛ ነው የምታስቢው እንደዛ ነው የምታስቢው ከሆርም ተራራ ከኤዶሚያስ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ የህዝቡም ሰውነት ከመንገዱ የተነሳ ደከመ ህዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብጽ ለምን አወጣችሁ እንጀራ የለም ውሃ የለም ሰውነታችን ምን ቀላል እንጀራ ተጸየፈ ብለው ተናገሩ ሙሴም ስለ ህዝቡ ጸለየ እግዚአብሔር ሙሴን እባብን ሰርተ ባላማ ላይ ስቀል የተነደፈውን ሁሉ ሲያያት በህይወት ይኖራል የተሰቀለውን ኢየሱስን እናያለን ፈውሳችን ያለው እዛ ላይ ነው ህይወታችን ያለው እዛ ላይ ነው የከትላንቶ ዲያው ሪፖርት ደረሰ እየሰራው ነው ተላለ ይሄን ሁሉ ረቀት ሰብስባችሁ ምንድነው የምትሰሩት ምን ያደረጋችሁ ነው እዚህ እየሰራው እነዚህ ወረቀቶች ተቆልለው ነው አንተ መዝሙር የምትሰራ ለመሆኑ እዚህ ማን ይፈቀደላችሁ መንፈሳዊ ነገር እንድታካሂዱ አይ መዝሙር ነው ይሄ እኮ አለቀ የረፍት ሰዓታችን ስለሆነ ሁልጊዜ በእንዲህ አይነት መልኩ እናሳልፋለን በፊት አለቆቻችንም ያቃሉ የበፊቶቹ አመራሮች የተገማሙ እንደሆነ እኔ አብሬ አልገማማም ስርዓት ይዘን እንሰራለን እኔ ታማኝም ሆኖ ለተቀመጡበት ወንበር ብቻ ነው ግን እኮ ይሄ መሳሳት ስለሆነ ያለችንን አንድ ሰዓት እግዚአብሔርን ቃል ሼር ብናረግ ምንድነው ችግሩ ከግድ ውጪ መሳሳትም ቢሆን ይሄ ቦታ ይሄ ቢሮ መንግስት የሰራው ለይሁን ሃይማኖታዊ ስብሰባ እንዲሰበሰቡበት አይደለም ምንም ያደረግነው ነገር የለም የሰራ በሰራ ሰዓት ስራችን እየሰራ ነው ያው መሳሳታችን እየተጠቀመው ስራችን ነው ቢሮ ነው ቢሮ ደግሞ ለካለመለት አለማ ብቻ ነው መዋል የሚገባው ጨርሻ ነው ካሁን በኋላ ይሄን ነገር ሲደገም እንዳለ ሰይጣን ዋጋም ዛሬ እግዚአብሔር ይገስጽ ስለ መስቀል ሲነሳ ሁሉ ጊዜ አጋንንት ይሄ እኮ ትልቅ ነገር ነው ምንድን ያላችሁት? I'm not Satan. እኔ ሰይጣን አይደለሁ። ነገር ግን መንግስት ላስቀመጠኝ ወንበር ታማኝ ነው። መንፈሳዊ አገልግሎት የሚካሄድበት ቦታ ነው። ለታለመለት አላማ ብቻ የሚሆን ነው። ይግቡ። ወደም አይደለም። አንተማ ምን ነው ሰጠላት? ከበቃ ሰው ነው ምን ያለው? ይሄን ታይ ነው
Fay kutra asrarat kamazgabeti metaçu kumantanaçu. Mende bir neler be katana maralı tutan tutan da ne? Mende ne olsun? Ne kadar ne? Mende ne çıkıyor? Uçak zungu doğru sıralı mı? Yaptaçu harat dayık ana hulat hulat dayık ata kaflaçu asabaçu atarragaçu tanagır. Eşim. አለጋ ምንድነው እኔ እዚህ ሰፈር ከገባሁ በጣም ቆይቻለሁ ካርታ አለኝ ባየር ላይ ወጣ ካርታ አለኝ በጣም ቆየሶ ነኝ አብደላም በቅርብ ነው የመጣውና በቅርብ መጥቶ እኔ መሸታ ከቢወይ ስመለስ ወደ መንገድ መውጣበትና መንገድ ቸክሎ አጥሮ ተበቀኝ እኔ በእውነት እኔ ሰው ነገር አይደለም እንዘብየን ፈራለሁ ጌታ መስክሬ ነው እኔ ምንም ሰው ነገር ቦታ ውስጥ አልገባ ግን መጥቶ አጥሮ መውጫ ነው መግቢያ ከልክሮኛ ገብቶና በመክሮም እና ሰዎች ባናግሮም ያላ ነው ለዚህ ነው እና እንደምታውቁት እኔ እኔ ማለት እሱ አልፈልግም እኔ ነገር ያለው ነው እግዚአብሔር ምፍራቱ ነው እግዚአብሔር ማመልክሶ ነው እኔ እንደዚህ አይነት ቦታ አልፈልግም አላቀቁ እዚህ ጋር ደግሞ አንድ ልበት ትለው የሚገባው አቶ መንኮንን ይሄ የመንግስት ድርጅት ነው ይሄ መንፈሳዊ አገልግሎት የሚሰጥበት አይደለም ወይም ደግሞ በሰፈር ሽማግሌ በሃይማኖት ተቋሞች የሚመራ ድርጅት አይደለም ይሄ የመንግስት ድርጅት ነው ስለዚህ የምናወራው ስለ መሬትና መሬት ነክ ስለሆነ ጉዳዮች ሌላውን እዛ መጨረስ እንችላለን ይሄ መንፈሳዊ ነገርና የመንግስት ስራ ጸባይ ለይተን በእናያቸው ጥሩ ይመስልና ቀጥታ ፍሬ ያሳቡ ብቻ ተናገረ በቅርብ ጊዜ ነው አብደላ ወኛ ስፈሪ መጣመጥቶ አብረም ተጉራብተን በሰላም ይኖርን መቼታ ግን ስንመለስ መንገድ ሌላይ ችካል ቸኩሎ አጥሩና ስረዝሞ ሞጫ ነው ግቢያ ወደ ዋናው ግን በልከተው ገጥም እንደምንድነው ይባናከረው ንብ የንብረቴ ነው ቦታዬ ነው እና ብሎ በቃ በጣም ተጨቃጨቀኝ እኔ እግዚአብሔር መስክሬ ነው ሰው ነገር አልፈልግም እኔ እግዚአብሔር ምፈራ ሰው ነኝ እግዚአብሔር ነው ማመልከው ወጥቼ ሰው ነገር መስራት ነው ስላልፈልግም ሰው ነው ስለባት አልፈልግም ግን እሱ መጥቶ አሁን በየት መውጣት መግባት ከተሞኛ ይሄን እንድዳኝ ብዬ ነው እናንተ መጣሁት አንተ ምን ልሁን ነው መጣው እኔ ምን ልሁን እላለሁ እኔማ በዩዞ ሳይመሰረት መንግስት ባስቀመጠው ካርታ መሰረት መጫው ወያችን ተፈቅዶ ሁላችንም ያለ ለቦታ እንቀመጥም ነው ማለት በጣም ጥሩ እሱም ከሆነ በጂአይኤስ ይታይ ይሆናል እሺ አቶ አብደላ ተናገረ እሺ አመሰግናለሁ አው ጋሻሩት ነገር እንኳን ብዙም ልክ ነው ብዬ አላስብም ምክንያቱም በራሴ ንብረት ላይ ነው የሰራሁት በራሴ መሬት ላይ እኔ ገንዘብ አዳገረ እንደማመጣ አንተ ተናገረ ነው ተናገረ ተናገረ ያለው ነው ለኔ መደሰት ከዚህ ፊት መጥቶ ሰራ ደሞት መጥቶ አፈረሱበት ልክ ነው ለን ተስማምተን ተነጋገር አሁን ደግሞ ምን አስጨብቷል መሰይ ወሰጥቷል መሰይ ይሄው ግልጥ ማርጓዞ ወጭ ያለ መንገድ ይከለከለ እኛ ምን መንግስት ቤት በባገር በጣም ትልቅ ነው ባገር ጉድኝ ሲጋ ጉቦ አለ አይታር ማስረጃ አለ በፍርድ ቤት በትራለ ፍርድ ቤት ነው መንገድ ስ በማጥፋት አቶ መኮንን ተጨባጭ የሆነ ማስረጃ አለ ጉቦ ስለመስጠቱ ስራ ለመስጠቱ ኮንክሪት የሆነ ኤቪደንስ ያስፈልጋል አለበለዚያ ይሄ ነገር ካራክተር አሳዚኔሽን ነው ወይ ባህሪ ገደላ ወይ ስም ማጥፋት ነው በዚህ ነገር ልትጠይቅ ይገባል ይሄ ባትሪ ቻርጀር ያልከው ነገር ጋሽ ይሰመርልኝ በደንብ ይሰመርልኝ ይሄ እኔ እንዲያውም የከሰ ቻርጅ ነው በቃ ይሄ ራሱ ነው ቻርጅ የከሰ ቻርጅ ማለት አማርኛ በተናገረና የነገር ባቀላጠፈ እኮ አይደለም ነገሩ ዋናው ነገር እውነታው ማጋነን ነው ማለት ነው እሱ ነው እኔ የሚያዋጣው እሱ ዝም ብለው ስለተናገሩ ተሰሚነት አይኖርም ስለዚህ እኔ አሁን ማቀርበው ነገር ያው ጋሽም እኮ በደንብ እየሰሙ ነው የርሶ ሰሙ የለም ሰሙ የሱማ በደንብ ሰሙ በቃ አሁን ሰሙ አማርኛውት እሳቸው አሁን ተመሪ ያለው ብዙ ነገር አቃለው ብሎ ከሆነ ሌላ ቦታ ሄደው እውቀታቸው ይፈትሹ እኔ ግን አላህ በሰጠኝ ገንዘብና በጉልበቴ ሰርቼ ጥሪት አፍርቻለሁ በዚህ ደግሞ የሚቀና በጣም ብዙ ሰው እሳቸው ብቻ አይደለም የሰፈሩ ሰው ይቀናል ነገርየው ግን ያሁን ሳስረዳ በራሴ ቦታ ላይ በራሴ ንብረት የራሴ ነገር ሰርቻለሁ ቸካለም አሁን የሚሉት በየካተት ሊጠይቄ በስነሳ ህጋዊ ዶክመንት እኔ የራሴ ንብረት አቶ አብደላ ከሶስት ቀን በፊት የቀጠና አመራሮች መጥተው ጥናት አድርገው ውሳኔ ሰጥተዋል አይደል እውነት በደንብ ነው አታዲያ ስለዚህ ይሄ እኮ ነገር ለላፈጻጸም ነው የመጣው እኮ ነው ስለዚህ አሁን ባለው ሁኔታ እዛ ቦታ ላይ የመስራት ህገ መንግስታዊ መብት አላቸው ለአቶ አብደላ ይገባል ለዚህ በዚህ መሰረት
ፋይሉን እንዘጋለን ማለት ነው። እንዴት ምን ማለት ነው ስቶስ ነው ማለት? አመሰግናለሁ ጋሽ። አላህ ፈረደ ማለት እኮ ነው ነው በደበሪ። እኔ አመሰግናለሁ ጋሽ። ሶስ ብለው እንዲደፉት። እቴ እግዚአብሔር እኮ አይደለም ነው እንደዚህ ምን ምን አይነት ሳይን ይወሰነው? እንዴ እግዚአብሔር አንድ ተለ ሁላችንም ይፈርዳል እኮ ልካ ነው የሰራችሁ ምን አይነት ነገር ነው? እንዴ ምን ማለት ትፈልገ ነው? እንዴ ዝም ብሎ ለሰው ተፈርፈረ ይባላል እንዴ? ጌታ ኢየሱስ በእውነት ይሄንን እውነት ግን አንተ ወደ ብርሃን ታወጣለህ። ለእያንዳንዱ ደግሞ ለፍርድ ትሰጣለህ። አመሰግናለሁ። ጌታ እግዚአብሔር ሁሉ ወደ ብርሃን ያወጣል፣ ሁሉንም ደግሞ ይፈርዳል። እግዚአብሔር ብቻ ይሄን ነገር አንድ ቀን ታሳየኛለህ። አመሰግናለሁ። ይዞታው ለአቶ አብደላ ይገባቸዋል። ወደ አፈጻጸም እንልካለን። ጨርሰናል። ጤና ይስጥልኝ። ሄሎ ወይዘሮ ፌኒት እንዴት ነሽ? ሰላም። ደህና ነሽ? እግዚአብሔር ይመስገን። ቢሮ ዛሬ ምን ቀጣለሽ? ፍቃድ ፈልጌ ነበር የመጣሁት። የአመት ፍቃድ እኮ መምላት ትችያለሽ እኮ። ይሄንን እኮ እኔ ሳልሆን አስተዳደር ክፍል ሄደሽ በቀላሉ የአመት ፍቃድሽን ሞልተሽ እናትሽን ማሳከም ትችያለሽ። ይሄ ግድ እኔ ጋር መምጣት የለበትም እኮ። አውቃለሁ፣ ግን እኔ እናቴ ታማብኝ ወደ ውጭ ሀገር ሄዳ መታከም ስላለባት እኔ ሊኒዮሲቲ ማሳከም የሚችለው ደግሞ እና ረዘም ያለው ስንት ጊዜ ነው? ሶስት ወር። ሶስት ወር። አንድ ነገር እዚህ ጋር ልብለት የሚገባው ያንችን ስራ በጊዜያዊ ሰራተኛ ወይም ኮንትራት ሰራተኞች አምጥተን ማሰራት አንችልም። ምክንያቱም ታስታውሽ እንደሆነ ጆብ ዲስክሪፕሽንሽ ላይ የተጻፈ አንድ ነገር አለ። ስራውን መልቀቅ እንኳን ብትፈልጊ ከስድስት ወር በፊት አሳውቂ ነው የሚለው አይደለም እንዴ? ያ ትልቅ ቦታ ስለሆነ ማለት ነው። እና የፋይናንስ ነክ ስለሆነ ይህንን ነገር አንቺ አሁን ሶስት ወር ሙሉ ማን ይሰራ? በአንቺ ፕሮፌሽን እንኳን ሌላ ሰው ተክቶ እንዳይሰራ። ስለዚህ ይህንን ነገር ልፈቅድልሽ አንችል። አውቃለሁ፣ ግን እኔም የእናት ነገር ሆኖብኝ ነው። እና እባክህ ተረዳኝ። እናቴ ግድ ሄዳ መታከም ስላለባት መሄዱ ደግሞ እኔ ስለሆንኩ እባክህ ተረዳኝ። እኔ ማይነር አድርጌ የተማርኩት ቢዝነስ አድሚኒስትሬሽን ታውቂያለሽ አይደለ? ያንቺን ስራ ለመሸፈን እችላለሁ። ይሄንን ስራ ስሰራ ደግሞ ያንቺን የተራ ሰራተኛ ደሞዝ ለእኔ ኦቨርታይም አይሞላም አይደለም? አንቺን ለመርዳት ስል ነው። ግን ይሄንን ነገር ሳደርግ አንቺ ደግሞ በበኩልሽ አንዱ ጋር ተዋይ። ችግር የለውም፣ ማንኛውም ነገር አድርጋለሁ። በጣም ጥሩ። ከዛ ስመለስ ሁኔታን ይከፍላለሁ። ምንም ችግር የለ። እስከዛ እስክትመለሽ አያስጠብቅም። እዚህ ሁለት አካባቢዎች ትይዛለሽ እና እንደምታውቂው ብቸኛ ሰው ነኝ አይደለም? ስለዚህ አንዳንዴ ብቸኛ ስለምሆን አንድ ሁለት ሶስት ቀን ዝም ብለሽ አብረሽ ከጋር ሸንበጥጭ ምን ይመስልሻል? ችግር የለው። ቢመሽብሽ እንኳን እስከ ምሽት አራት ሰዓት ድረስ እኔ ራሴ ራይድ ሰጥሻለሁ። ችግር የለው። ለምን ግን እስከ አራት ሰዓት መቆየት ያስፈልጋል? ወይዘሮ ፌኔት ምን አላውቅም ለማለት ነው? ነገር ከየት እንደሚጀምር አታውቂም? አንቺ እኮ ባለትዳር ነሽ አይደለም? እኔ ይሄንን ለታውልልሻለሁ ስል አንቺ ደግሞ ሊገባሽ ይገባል አይደለም? ስለዚህ ግልጽ ባለ አማርኛ ከኔ ጋር የተወሰነ ቀን አብረን እንድንናገር አጨባባኝ ነኝ አይደለም? ይሄንን ማድረግ አልችልም። አንቺ እንግዲያውስ እኔም ደግሞ ፈቃድ ልሰጥሽ አልችልም። 15 ቀን አለሽ፣ እሱን ትሞያለሽ አኗን ሊልሽን ከዛ አምስቷን ቀን ደግሞ ዊዛውት ፔመንት ሞያለሽ። ከዛ በተረፈ ግን ስራው ከተበደለ ከሶስት ወር በላይ ከሆነ ደግሞ ማስታወቂያ ማውጣት ጨርሰናል፣ መሄድ ትችያለሽ። አመሰግናለሁ። የስ ወይዘሮ ፊኒት እኔ እኮ በድርጅቱ ያለኝን ስልጣን ተጠቅሜ አይደለም እያስገደድኩሽ ያሉት አይደል? ይሄ የፍላጎቴ ነው። የአንቺን ስራ ልስራልሽ፣ ከበር ላድርግልሽ። አንቺን ደግሞ በጣም ቀላሉ ነገር ነው የተጠየቅኩሽ አይደለም? ይሄ እኮ የኃላፊነቱን ተጠቅሞ እንዲያደርገኝ ምናምን አቢዩዝ አደረገኝ ምናምን የምትይው አይደለም።
ፍላጎቴ 3 ወር ነው የሚሰራው ማንንም ያስገድደኝ ቻርሻ ምን እንደሆነ ከተደረገ እኔ እንደዚህ አይነት ነገር አድርጌ ስለማላውቅ ለትዳሪ ታማኝ ነኝ። አንቺ ነው የልጅሽ እናት ነኝ። እባክህ እንዲህ ነገር እንዲመጣ ነገር እንዲሰራ አታድርገኝ። ይኸውልሽ መጀመሪያ የክብረ ንጽህና ወራቶችሽን ታውቂያቸዋለሽ። በዛ ወራት እኮ በጣም ያስፈራል አይደል? ከባልሽ ጋር የሚሆን ከሰንበት ጋር ያንን ነገር ግን አንዴ ጠፍቷል። ከዛ በኋላ እየደጋገምሽ ይልሻል። ልጅ እስከመሆን ደርሰሻል። ሶ ስለዚህ ይሄ ነገር እኮ የሚያስፈራ አይደል? አንድ ቀን ከኔ ጋር ልትወጪ ይሄን ያህል የሚያስፈራ ነገር አይደለም። እሺ፣ ተስማምቻለሁ። አራት ወር መቆየት ትችያለሽ። ከዛ በኋላ ደግሞ እኔና አንቺ ነገራችንን እናጣጥማለን። የሚገርምሽ ብዙ ሴቶች መጀመሪያ ነው የሚፈሩት፣ ሲቀርቡኝ ግን እኔ ህይወታቸው ውስጥ በጣም ነው ልባቸው፣ ሳባቸው ውስጥ ገብ እና አጀቤቱ ማለት የሃይማኖት ነገሮች እኮ እዚህ መካሄድ አይችሉም ማለት ነው። ይሄ መንግስት መስሪያ ቤት ነው፣ ሁሉንም በኩል የሚያስተናግድ ቦታ ነው። ስለዚህ ይሄ መስጊድ ወይ ቤተክርስቲያን አይደለም። ንገሪያት። እሺ፣ ወይዘሮ ክብካብ ዛሬ ለምን እንዳስጠራሁሽ ታውቂያለሽ? አላውቅም። እንግዲህ ቀደም ሲል የነበረው የዚህ መስሪያ ቤት ይሄ ዝርክርክ አሰራር በሙሉ እንዲሻሻል ፈልጋለሁ። እነዚህ ደግሞ በቀጣይ አብረውን ሊቀጥሉ አይገባም የሚል አቋም አለኝ። ምክንያቱም እኔ ታማኝነቴ ላስቀመጠኝ አካል ነው። እንግዲህ አንዳንድ ሰዎች በዘመድ አዝማድ ተጠራቅመው እዚህ ድርጅት ውስጥ ብዙ አላስፈላጊ የመንግስትን ገንዘብ እየበሉ የተቀመጡ በጣም በርካታ ሰዎች አሉ። ያንን ደግሞ የማጥራት ኃላፊነት ተሰጥቶኛል። እንግዲህ ያንቺንም የስራ አፈጻጸም ስገመግመው ከጠበቅኩት በታች ስለሆነ ይህንን ጉዳይ ልነግርሽ ነው። ማለት አልገባኝም። እኔ ነኝ በስራ አፈጻጸም የደከመ? ለእኔ እንደዛ ነሽ። ይህማ በፍጹም ሊሆን አልችልም። ቢሮ ውስጥ የተቀመጡት ሰርተፊኬቶች እና ዋንጫዎች ለምን እንደሆነ ይመስላል እንዴ? በስራ አፈጻጸሜ፣ በሰዓት አጠቃቀሜ፣ ከሌሎች ሰራተኞች ጋር ተግባብቶ በመስራት በእያንዳንዷ ኤፊሸንሲ እኮ ትልቅ ነጥብ በማምጣቴ ነው ይሄ ሁሉ ሽልማት የደረሰኝ። እንዴት ብሎ ነው እኔ በስራ አፈጻጸሜ ምን ታይቶብኝ ነው እንደዚህ ልትል የቻልክበት ምክንያት? አየሽ፣ በአንዳንድ የመንግስት መስሪያ ቤቶች ውስጥ ሰዎች ለሰዎች የሚሰጡት እድገት በሶሻል አቀራረብ፣ በእድር፣ በእቁብ በዚህ ውለታ እየተዋሉ የመንግስት ስራ እየተበደለ ይገኛል። እና እኔ ከተቀመጥኩበት ጊዜ ጀምሮ ፋይሎችን እያጣራሁ ነበር። ያንቺ አፈጻጸም ከአርባ በታች ሆኖ ስለተገኘ ዛሬ ሁለት ነገር ነው ለአንቺ ላስቀምጥ የፈለግኩት። አንደኛ አራት እርከን ወደታች ወርደሽ ትሰሪያለሽ፣ አለበለዚያ ደግሞ ይህንን ነገር አልሰራም ብትይ ከሆነ ደግሞ በገዛ ፈቃድሽ ከዚህ ቦታ ላይ ሪዛይን የምታደርጊ ነው። ይህንን ነው ምርጫው ያንቺ። እንዴት ብሎ ነው እኔ ከደረጃ የአራት እርከን ወርጄ የምሰራው? እስቲ ማህደሬን አገላብጥና ከዚህ በፊት እኮ በሌሎች አለቆቼ ጊዜ በፌዴራል ደረጃ የተሸለምኳቸው ሰርተፊኬቶች፣ ደብዳቤዎች በጣም ብዙ ብዙ ለቁጥር የሚያታክቱ ሽልማቶች እኮ ናቸው የደረሱ። ይሄም ደግሞ ለስራው ብቁ ሆኜ የተገኘው ሰው በመሆን ምክንያት ብቻ ነው። እንግዲህ ይህንን ማድረግ ማች ከሆነ እኔ ደግሞ እዚህ ቦታ ላይ ነገሮችን ለማጥራት እስከመጣው ጊዜ ድረስ ከኔ የስራ ባህሪ ጋር አብሮ የማሄድን ሰው የማስወጣት ከአጠገብ ይገለል የማድረግ ኃላፊነት አለብኝ። ምክንያቱም የኔ ስራ አይደለም፣ ይህ የመንግስት ስራ ነው። መንግስት ደግሞ ታማኝ እንደሆን ይፈልጋል። በዛ መሰረት ደግሞ ምንም ባዝንልሽም የቤተሰብ ኃላፊ ብትሆኝም፣ ነገር ግን እዚህ ቦታ ላይ በዚህ ፖዚሽን ልትቀመጭ አትችይም። ስለዚህ ይህንን ነገር ልንገርህ በጨዋ ደንብ የነገርኩሽ እንደሆን ፈቃደኛ ከሆንሽ ስራውን ልትለቂ ነው የሚሻልሽ። በፍጹም ይህንንማ ማድረግ አልችልም። ደስ ይበል፣ ስራውን ለቅቄ እሄዳለሁ። እግዚአብሔር ምስክሬ ነው፣ ጌታ ኢየሱስ ምስክሬ ነው። የእኔ ነገር እንደዚህ ሆኖ እንደማይቀር በአይነ ደግሞ ታያለህ።
እኔ ግን ይሄንን ኦፈር ልቀበል አልችልም አይም ሶሪ እንግዲህ አንቺ አምላክ ሽውራን መስክርሽ እኛ ደግሞ የተሰራውን ስራ መስክር ቢሆንልን ይችላል ስለዚህ በዚህ ጉዳይ ላይ ጥሩ ሰናል ከመሰግናለሁ